مستيات بيتنا عزيز السلام تنبصحكم هبستفال عليكم نغات عالمكمكم أما كدتال مدابات مستيات بيتنا تركوبو كبرات خالتلتنا كما يتوعلو نلمون كم تلمود تعناو مداي حبرة سمنا زر تعناو تساقاماتن تروما زبل عرستنا ليلنا مسي دكتور ቴድሮስ ኣማኑኤል ዘተኸልወናይ ክሳሞድ ኣተመደብና ሰላም ክትታልኩም ሓቢርኩም ክትፀንሑ ብኽብርና ዓደምኩ ናብ መደብና ክብለኩም ሰናይ ምክትታል ሰላም ዶክተር ከመይ ትኸውን ከመይ ኣለኻ ዕድመና ኽቢርካ ተመክሮኻ ብትምህርቲ ብሞያ ብዕድመ ብኩሉ ፀጋ ዘለካ ኣቦናኻ ምሳና ተመክሮኻ ሸር ክትገብረና ምርካብካ ብፖዘቲቭ ነቲ ዘቕረብናልካ ዕድመ እውን ዓራይልካ ስለ ምሳና ትሳተፍካ ኣዝየ ብልብ የመስግነካ ተኸታተልትና ሰላም ክትብሎ እሞ ድሕሪኡ ነብስኻ ኣላሊኻ ናብ መደብና ክንሰግር ሰላም ተስፋይ ያኒለ ስኻውን ነዚ ዝዓደምካኒ ናብ መስትያት ቤትና ከምኡውን ነቶም ሰማዕትካ ልባዊ ሰላም ታብ ፅላሕኩም ነዚ ዕድመ ስለ ዝገበርኩም ለይውን የመስግን ዘለኒ ፍልጠትን ክእለትን ከዓ ብሰኻትኩም ብመጠን እኳ ተኾነ ክካፍለኩም ቁሩብ እየ ስለዚ ስመይ ቴድሮስ ኣማኑኤል ግብረብል ይበሃል ሓኪም እየ ኣብ ሃገር ሽወልን ካብ ሰብዓታት ገፀይ ፅናዕኩየን ውሕ ግዜ ብዙ ተማሂረ ኣብ ሃገር ስዊድን ይሓል ካብ 35 ዓመት ንላዕሊ ሰሪሐ ናይ ገዛ ርእሲ ክሊኒክ እውን ነይሩኒ መምህር ናይ ዩኒቨርሲቲ ተምሃሮ ናይ ላዕለዋይ ክፍሊ ሕክምና ስፔሻላይዜሽን ናይ ዝፈቅር እውን ፈታኒ እየ ስለዚ ኣቦ ሰለስተ ቆልዑት እየ በዓል ሓዳሪ በዚ ሓፂር መግለፂ መብሰይ ኣፈሊጠኩም ኣለኹ መርሓባ ዶክተር እሺ እሞ ናብ ናይ ሎሚ መደብና ውሕቶታትና ንምስጋር ኣብ ሕብረተሰብና እቲ ቀንዳ ሸቓሊ ናይ ሳይኮሎጂካል ፀገም ኣብዚ እዋን እዚ ትራውማ እዩ ትራውማ ከዓ ምስቲ ዝሓለፉ ናይ ወታደራዊ ክኸውን ክእል ግፋ ተጨቅሪርካ ምንባር እቲ ዝሓለፉ ስደት ናይ ሳሃራ ናይ ባሕሪ ናይ ሲናይ ሊብያ ኩሉኢታት ዝፈጥረሉ ናይ በሰላ ኣእምሮ ክሳብ ሕጂ ሒዝዎ ዘሎ እሞ ነዚ ክተብርሃልና ኢኻ ትራውማ እንታይ ማለት እዩ ብምንታይ ከይብገስ ማለት ቀንዲ ጠንቅታት ናይ ትራውማ እንታይ እዮም ወይ ምልክታቱ ፕላስ ፖስት ትራውማቲክ ስትረስ ዲስኦርደር ዝበሃል እዚ ዘስዕቦ እዚ ዓይነት ሳዕብን ወይ እዚ ዓይነት ሕማም ዘሎ እሞ ብዛዕባ እዚ ሓፈሻዊ መብርሒ ክትበና በዚ ክንጅምር ሓራይ የቐኒየለይ መጀመርያ ትራውማ ማለት መጥቃዕቲ እዩ ዝኾነ ዓይነት መጥቃዕቲ እዩ ቀሊል መጥቃዕቲ ክኸውን ንኽእል ብርቱዕ መጥቃዕቲ ክኸውን ንኽእል ኣካላዊ መጥቃዕቲ ክኸውን ንኽእል ኣእምሮዊ መጥቃዕቲ ክኸውን ንኽእል ኩሉ ትራውማ ሓደገኛ ኣይኮነን ግን ከቢድ ንህወትና ደስግ ኣብ ጭንቀት ዘትወና መጥቃዕቲ ንድሕሪ ኣሕሊፍና እሱ ብዓይኒ ዘይርአ ብዘይድህሰስ ኣእምራዊ ስምብራ ጥራሕ ዘይኮነስ ኣብ ሓንጎልና እውን ከይተረፈ ኣብ ሽፋን ሓንጎል ኣብ ሰርብራል ኮርቴክስ ኮነ ኣብ ማእኸላይ ክፍሊ ናይ ሓንጎልና ኣሚግደላ ሂፖካምፖስ ዝበሃል ክፍልታት ለውጥታት ይገብር እዩ ሕጂ እዚ ዓብዪ ንህወትና ዘስግእ ከቢድ መጥቃዕቲ ከጋጥመና ከሉ እዩ እዚ ከዓ ክልተ መንገድታት እዩ ሓደ ተፈጥራዊ መጥቃዕቲ እውን ክኸውን ናቸራል ዲዛስተር ወይ ንኣብነት ንምጥቃስ ካብ ከቢድ ናይ መኪና ሓደጋ ምውፃእ ካብ ናይ ኣውሮፕላን ውጥቀት ምድሓን ኣብ መሬት ምንቅጥቃጥ ብዙሕ ሰብ ክመት ከሎ ገሌካ ምድሓን ወይ ዕለቕልቕማይ ውሕጅ ሒዝዎ ዝኸይድ ሰብ ንስኻ ምድሓን እዚ ርእሱ ዝኸኣለይ ካብ ተፈጥሮ ዝመፅእ መጥቃዕቲ እዩ
تخالي جن ودي سب فترة متقعته خاله ودي سب فترة ما تخاء بحاسيرون نمجلس بزعك خون خيلو عابي تراما خون عالو جن نودي سب انتاش مخو قبرة تخال نابنت ننوح جزي ننوح الزبن أب شنكت ناي عمرون ناي أكل متكعتي ذركب سب بحلفقاتي تمتكعتي مقدقات كاب كالاخل اللي كاب كاليني كاب كهجزن تبلو سب من هذا التأخوينو صوتاو متكعتي مركاب نغلتي وصفة عندك نسيو تراحل يخونس قبل عندك تبعتي ونصفتها ومتكعتي عبي السنبراتي وصفتك إذا قد فابحا نقولنا كالي أبناي ويناي حلينا أسور ننوي حزبا مخان بزي تقبر كيو قبن كيفلتك توزن زي توزن مخان كيفلتك ننوي حجيزي نسقعي إذن تراماي أبوك كفال أبكيزي وق من بعد أبقولنا خا تفوتهم تفوتهم سبعة كم وتوخت آخر لخا كاب جنكت كاب كبير حلقة لنفس خان هو كان ذي حلقة ذي سكعك حلقة تحدم كل خانة أبنت بس راحت كيت كل خا خالوت بس أتكا عروخت خا خموت مرأي خمون ببعرق مزخلها قال يوم كنت حوس خاخ تحاول كي تحال كاخ مزمر اذو كله ترام مايو سلزي قربات فتوه سب تخبرو سب عركها بسعيكها بزيتها ابتخاها بقفعي ويوحال اب ماهو تاخمو تغلون نعخا سنبرات قدفل كي خمون كل عدتو خينكا نعشتو كل عدتو خينكا أب جزية وكل جزية أبذل وكل جزية شغل كلا أبذل وكل جزية فرح أبذل وقناتا مع بايكم ون أب مقدقة تنصرف نحمى بهذا الزل وبوتاتا تعبل طبعا أب حنقول كا تزكون اللو خمسة عينة كبد مقدقة الخبوسة كاب خلت تسب حادة ذي دحري متكعتي دمز وترت وي دحري متكعتي دمز جنكت بوست تراماتيك ستريس قبلو مالتي سلذي أزيو بزوحي عجتي تاك ذخول حادة تراما خاب مستجمري كابتي زقات المكا قدين العالي كاب سلستو الحين العالي انت داخيلو زي نابتي بالكاو بوست تراماتيك ستريس سيندروم وي دحري متكعت زموت شنكت وي بوترة إلا وقت مخم حمام يرئي مالتي نعي بوست تراماتيك سوردرس سوخة كمي كابتي فلي بزبالة ديو وي زلو سعبين كزخفة ديو كاب تراما تراما مالتكو متقعت زغون متقعت يوخا بشكلتا ومودي تراما يوخا بنيشتي أصاب اتقعت سيرا ونتراما يقنسوا يكون انتي عابين هو اتقعت السق نعاها زرجع كاب موت كتوز خلقا قن سمبرات قد فلكا نايا عمرو تات سمبرات قد فلكا الزغاء روسو دخا لي عاب حمامي بوزو حمام كبزغر راتكوتي من العائليو مخنياتات قرب دايسير لهم دايما سل نزب الحوتو خاب مجمري عما تشم اتي قندنا تو سيمتوم وعوع وي دمو تذكروي فلاش باكس بلوو انتي تزحلف كاو تموكرو بكم حلمة عينات كوينو بس انا امراوي سئلي عندها تلقى قمة مسبكة فلن نوحي ذي حلفة الزغاه رقوتاوي حسابي نوتيقو مسبق عبتيقي ذي عبد موسعلو ذي خا تسنبد ذكي سكات اللقاء تبهرر تزحلف كي على قر اندقنا تلقي مسبكة مسلكة
ካብ ቆፂሉ ከዓ ብርቱዕ ባህሎ ስቃይ ሕርቃን ከመይ ገይሩ ንዓይ ከምዚ ኮይነ ዝብል ምስቃይ እውን ፈጥረካዩ ከምኡ ውን እዚ ጥራሕካ ኣይኮነን ናይ ህዋሳት ለውጥታት እውን የርኢ እዩ ትራማ ከምዚ ዓይነት ከቢድ ነገር እንተፈሃሊካ ድሕሪ ቁሩብ ግዜ ናይ ኣካላት መግለፅታት እውን ኣለዎ ንኣብነት ሙሉእ ነብስካ ቃንዛ ብህልፊ ፆታዊ መጥቃዓት ንድሕር ሓሊፍካ ብዙሕ ቃንዛ ኣለካ ብ ቀንዛ ናይ ነብሲ ሓሊፉ ተሓሳብ ክመፅእ ከሎ ምርሃፅ ከቢድ ምርሃፅ ኣእዳውካ ምንቅጥቃጥ ፍጥፈጥ ምባል ኣቢሉ ቢሉ ከዓ ተረክታ ልቢ ምትንፋስ ካዕፆ ምትንፋስ ትስእ መብዛሕትኡ ግዜ ኢንፋክት እዚዩ ናብ ሓኪም ነቶም ሕሙማት ወስዶም ምክንያቱ ምትንፋስ ቃንዛ ኣለዎም ፍርሓት ኣለዎም ምንቅጥቃጥ ኣለዎም ትርግታ ልቢ እቲ ነዚ መሰረቱ ግን እቲ ዘሕለፍካዮ ኣብ ሓንጎልካ ስንብራት ዝገደፈ ዓብይ መጥቃዕቲ እዩ ካብዚ ሓሊፉ ከዓ ንዓኻ ውን ከም ሰብ ዝፈጥረልካ ባህሪታት ኣሎ ሓደ ካብቲ ባህሪታት ከዓ እቲ ስምዒትካ ምቁፅፃር ምሽጋር እዩ ብቀሊሉ ምትኳስ ብቀሊሉ ምሕራቅ ብዙሕ ፀርፀር ብዛል ንነብስካ ከም ብላሽ ሰብ ምርኣይ ኣቢሉ ቢሉ እውን ብርቱዕ ናይ ነፍሲ ቅትለት ሓሳብ ስቃይ ምትላም ምሕሳብ እዚ እቲ ትራማ ብሕልፊ ኮንትሮል ክትገብሮ ክትከላኸሎ ተደይክኢልካ ይኹም መስል ብቐልጢፉ ስለተሓርቕ ብቐልጢፉ ንገዛ ርእስካ ውን ብዝገርመካ መንገዲ ስለተሓርቕ ዓንሳብቲ ናትካ ሕርቃን ናብ ካልኦት ከይድ ሞ ዘይበሃል ዓብይ ኣሉታዊ ሳዕብን እዚ ዘይበሃል ዘሕዝን ሳዕብን ኣብ ቅትለት ካልኦት ዝእቱ መንገዲ እዩ እያ ብጣዕሚ ፅቡቅ ዶክተር ትራማ ብከመይ መገዲ ክሓዊ ይክእል ወይ ናይዚ ፀገም ዘለዎም ሰባት ብከመይ ሓገዝ ክረኽቡ ይክእሉ መድሃኒት ከለዎ ዶ መድሃኒት እንተሃልይዎ ኸ እቶም ዓይነት መድሃኒት ክንደዮም ትራማ ናብ ንውር ክምለስ ክሳብ ክንደይ ግዜ ክወስድ ይኽእል መጀመርያ እቲ ፖስት ትራማቲክ ስትረስ እንድዩ እሱ ምእላውን ዘይምእላውን ንምርግጋፅ ኣድላዩ ንምርግጋፅ ከዓ ብዝተካእለ መጠን ኣብ ሓኪም ምካድ እዩ ብዙሕ ሰብ ግን ከም ሕማም ኣይመስሎን እዩ ሕጂ እቲ ሕቶካ ከመይ ጌርካ ሓዊ እንድዩ እቲ መጀመርያ መቸም ሰብ ባዕሉ ዝገብሮ ኣሎ ኣብ ሓኪም ምስ ከደ ከዓ ሕክምና ዝረክበሉ መንገዲ ኣሎ ሓደ ካብቲ ባዕልካ ክትሓውየሉ ትፍትን መንገዲ ብዙሕ ሰብ ዝጥቀመሉ መንገዲ ሓንሳብ እውን ሓደገኛ ዝኮነ መንገዲ ብቀሊሉ ነቲ ጭንቀትካ ክትስእ ከሎ ክላዓለካ ከሎ ክትባፀጭ ከለካ ብመስተን ብኣልኮልን ቆፅሊ መፅልን ወይ ብካልእ ክዕግዝ ዝክእል መድሃኒትን ምቀስ ምባል እዩ እዚ ግን ግዜያዊ መፍትሒ እምበር ዘላቂ መፍትሒ ኣይኮነን ካልኣይ ብዙሕ ሰብ ዝጥቀመሉ መንገድታት ነቲ ዝሓለፎ ፀገም ነቲ ዝሓለፎ ጭንቂ ነቲ ዝወረዶ ግፍዕታት ምርሳዕ እዚ ከዓ ሓደ ትሕቲ ንቕሓታዊ መንገዲ እዩ ሳብ ኮንሽስ ብሎ ምክንያቱ ተርሲዕካዮሲ እንታይ ጥቅሚ ኣለዎ ተርስዓኩ ሓይሽ ሕጂ ሓደ ዕወተይ ምጅማር ሓይሽ ዝብል እዩ ኩሉ ሰብ ኣይክእሎን እዩ ምክንያቱ ከዓ ንገሊኡ ከምኡ ክኮኖ ክእል እዩ ግን ሓንሳብ ነቲ ዘሕለፍከዮ ፀገም ነቲ ዘሕለፍከዮ
ጭንቅታት ነት ዘሕሉፍ ካይሮ መጥቃዕቲ ዘዘክር ሰብነት ጨና ወይ ኩነታት ወይ ዝኾነ ዓይነት ክትሰምዕ ከለካ እስኻ ክትከላኸለሉ ዘይትኽእል መንገዲ ጎንፊል ወፅ እሞ እንደገና የሻቅለካ ማለት እዩ። ልክ ከምዛ ተመሊሱ ኩነታት ተመሊሱ ዝመፀ ኮይኑ ስማዓካ የሳቀካ ማለት እዩ። ሶ እዚ እውን ምርሳዕ እውን ሓደ ካብቲ ትሕቲ ንሓታዊ መከላኸሊ ካልእ ንሰብ ዝገብሮ ኣብ መድሃኒት ኣይመፀን ዘለና ዝተፈላለዩ እቲ ትራማ ከመይ ብመን ከም ዝመፀካ እዩ። ሓንሳብ እቲ መጥቃዕቲ እቲ ግፍዒ ዝመፀካ ካብቶም ክከላኸሉለይ እዚኦም ንዓይ ክሓስቡለ ይኽእሉ እዮም እዚኦም ናተዮም ኣያታተዮምካብ ተኣምኖ ሰብ ክኸውን ከሎ ብዘይመጠን ኣሸጋሪ እዩ። ንክትቃለሶውን ኣሸጋሪ እዩ። ኣብ ከምዚ ዓይነት ኩነታት ሓንሳብ እቶም ተጠቃዕቲ ሰባት እቶም በዚ ተገፋዕቲ ሰባት ንገዛ ርእሶም ናይ ተገፋዒኦም ወገን ወሲዶም ከም ዕሱባት ከም ናቱ ኣተግበርቲ ንህወቶም ሙሉእ ወንነት ህብዎ ሞ እሳቶም እውን ከይተረፈ ልክዕ ከምኡ ኣብ ካልኦት መጥቃዕትታት ክፈጥሩ ዝረኣየሉ ኩነታት ኣሎ። ሓንሳብ እዚ ኣብ ሽወደ ንኣብነት ቀደም ኣብ 1974 ኣብ ስቶክሆልም ኣብ ኖርማን ዝበሃል ሓደ ባንክ ሰራቂ እቶም ምስኡ ዝሓዞም ሰባት እንደገና ምስኡ ሲምፓታይዝ ክገብርሉ ጀመሩ ኩነታት ኣሎ። ስቶክሆልም ሲንድሮም ኣለዎ። ስለዚ ሓንሳብ እሱ እዩ። እቲ ሓንሳብ ከዓ እሱ ንገዛ ርእሱ ኣብ ልዕሊ ካልኦት መጥቃዕትታት ክፈጥር ይኽእል ሓደ ካብ እዚ እውን ትሕቲ ንቃታዊ መከላኸሊ ንክትነብር ትገብሮ መንገድታት እዩ። ሓንሳብ እቲ ንስኻ ትገብሮ ወይ እቲ ከባቢካ ዝገብሮ ግፍዕታት ካብ ዝፈጥሮ ናይ ሕሊናን ናይ ስምዒትን ቅርሕትን ቃንዛን ንምርሓቅ ብዙሕ ግዜ እቲ ገፋዕ ሰብ ነቲ ዝገፍዖ ሰብ ከምዘይሰብ ሂማናይ ከም ሰብ ከም ትሕቲ ሰብ ከም እንስሳ ገይሩ እዩ ዝሪኦ። ምክንያቱ ከም ሰብ ተገይርዎ እቲ ቃንዛ ናይቲ ሰብ ናብኡ ስለ ዝመፅእ ልክዕ ከምዚ ዝግብኦ ዝኳስ ውሕዱ ዓይነት ሰብ ገይሩ እዩ ዝሪኦ። ስለዚ እዚ እውን ሓደ መከላኸሊ እዩ ካብዚ ትራማ ካብዚ ከቢድ ድሕሪ መጥቃዕቲ ዝወፅኦ ውጥረትን ጭንቀትን ንምርሓቅ። ካብኡ ሓሊፉ ብሕክምና እንተደኣ መፂና ግን ርእሱ ዝኽኣለ መንገድታት ኣሎ። ሓደ ካብኡ ኦፍኮርስ እዚ ኮግኒቲቭ ብሄቨራል ተራፒ ብልዎ እሱ ከዓ ተገንዝቦ ጠባይ ዝእርም ሓባሪ ፈውሲ እዩ። ጠባይካ ዝእርመካ ናይዚ ሕማም ናይዚ መንገዲ ከዓ ንሕሙም ብዝተካለ መጠን ነቲ ዝመፁ ጭንቀታትን ቃንዛታትን ከውሕደሉ ክረጋግዕሉ ዘይክእል መንገዲ ብዝርርብ ዝውሃብ ምክሪ ብሓንሳብ ኮንካ ትገብሮ እዩ። ስለዚ እዚ ኣብዚ ዓዲ ኣብዚ ከምዚ ዓይነት ክእለት ኣብ ዘለዎ ሕብረተሰብ ብብዝሒ ዝጥቀምሉ መንገድታት እዩ። ካልኣይ ኦፍኮርስ ኩሉ እዚ መድሃኒታት ናይ ሕማም ጭንቀትን ናይ ሕማም ቅዛነትን። ስለዚ እዚ ካልኦት መድሃኒታት ኣብ ሕማም ፀቕጢ ቅዛነት ወይ ዲፕሬሽን ኣብ ሕማም ጭንቀት ወይ ኣብ ኤንዛይቲ ንጥቀመሉ ከምኒ ፍሎክሲቲን ፕሮዛክ ብልዎ ናይ ዕዳጋ ሽሙ ሰትራሊን ወይ ዘሎፍት ብልዎ ናይ ዕዳጋ ሽሙ ፕሮክሲቲን ፓራክሲቲን ወይ ሴሮክሳት ወይ ሚትራዚፒን ወይ ከዓ ናይ ዕዳጋ ሽሙ ሬሞሮን ዝበሃል መድሃኒታትን ብዙሕ ግዜ ካልእ ንጭንቀት ቀልጢፉ ዝዓግት ወይ
ዘቃልል ብቕጽበት ትሰርሕ መድሃኒታት ኣሎ። ንኣብነት ቤንዞዲያሰፒንስ ዝበሃል። እሱ ግን ብዘይ መጠን ቀልጢፉ ስለ ዘርግኣና ብዙሕ ሕሙም ተደላይነት ኣለዎ። ግን ሳዕቤኑ ወርቲ ዘትሐ ስለ ዝኾነ ሓንሳብ ካብ ምውሳዱ ኣብ ህፁፅ ግዜ ተደኮይኑ ኣብ ሓፂር ግዜ ተደኮይኑ ካብ ምውሳዱ ዘይ ምውሳዱ ዝሓሸ እዩ። ካልእ መንገዲ እውን ኣሎ። እሱ ከዓ እዚ ራፒድ ኣይ ሴንሲታይዜሽን ቴራፒ ዝብሎ እዩ። ኣይ ሙቭመንት ዲሴንሲታይዜሽን ኤንድ ሪፕሮሰሲንግ ቴራፒ ብሎ እዚ ከዓ እቲ ሕሙም ምስ ሓደ ፈዋሲ ይኸውን እሞ ነታ ፃብዕቲ ናይቲ ፈዋሲ እንዳረኣየ ንየማን ንፀጋም ንየማን ፀጋም እንዳኸደ እቲ ነቲ ውጥረት ዘምፅኣሉ ነቲ ሽግር ዘሕለፎ ሽግር እንዳሓሰበ ዓይነቱ ግን ነቲ ናይቲ ፈዋሲ ኢድ ንየማን ፀጋም እንዳረኣያ ን60 ክሳብ 70 ግዜ ይኸይድ ተደጋጋሚ ናብ ውሽጢ 60 ክሳብ 90 ደቂቃ ካብ ሓደ ሰዓት ክሳብ ሓደ ሰዓት ንፍርቓን ሓደ ሕክምና ማለት እዩ። እዚ ኣብ 6 ክሳብ 7 ግዜ ይፍፀም። ምስ ተፈፀመ ከዓ ዓብዪ ብዙሕ ግዜ ገንዘቡ ናይ ኣድርዮን እዩ። ብዙሕ ውጥረት ታሽሙ ናይ ኣድርዮን እዩ። ብዙሕ ኣድማዕ እዩ። ካልእ ኣብ በዓል ከምዚ ናትና ሕብረተሰብ ዓብይ መጥቃዕቲ ዘሕለፉ ሃገራት ንኣብነት ከምኒ ሩዋንዳ ዝተቆፀቀምሉ ብሕብራት መንግስታት ተጠቀምሉ መንገዲ ኣሎ። እሱ እውን ቲችንግ ሪካቨሪ ቴክኒክ ዝብልዎ ብትግርኛ ትምህርቲ ምሕዋይ ጥበብ ማለት ምሕዋይ ከመይ ጌርካ ከምትዓዊ ዝምህር ጥበብ እዩ። እዚ ከዓ ብሕልፊ ኣብ መንእሰያት ካብ 8 ክሳብ 10 መንእሰያት ብክልተ ፈወስቲ ወይ ወገሻታት ሓካይም ዝምራሕ ዝርርብ ገብሩ ሞ 5 ክሳብ 6 ዝርርብ ምስ ገበሩ ኣብ ሓደ ዓይነት ትረድኦ ነቲ ሕማሞም ክከላኸልሉ ዝኽእሉ እቲ ዝሓለፍዎ መጥቃዕቲ ክሓልፍ ኣይክእልን እዩ፣ ግን ክጠፍእ ኣይክእልን እዩ፣ ግን ንዑ ክፃወርዎ ሂወቶም ንክመርፁ ንክኸዱ እውን ኣገዳሲ ዝኾነ መንገድታት ይምህሮም። ሓንሳብ ከዓ እቲ መጥቃዕቲ ካብ ባዕዳዊ እትብሎ ሰብ ክኸውን ይኽእል እዩ፣ ካብ ባዕዳዊ መንግስቲ ክኸውን ይኽእል እዩ። ናይ ዚ ዕላማ ከዓ ቁርብ ነቲ ሕብረተሰብ ከንብሮ ዝኽእል ብሂላታቱን ባህልታቱን ሃይማኖቱን ኩሉ ምፅናዕ ስለ ዝኾነ እዚ ከቢድ መጥቃዕትታት ትፈጥረሉ እዩ። ግን ከምዚ መጥቃዕቲ ዝረክብ ሰብ ሕብረተሰብ ክቃለሱ ይሓይሽ ክኸውን ይቁሩ። ምክንያቱ ንፀላዩ ከም ከልቂ ከም ፈታዊኡ ስለ ዘይርዮ። ይኹን እምበር ከምዚ ዓይነት መጥቃዕትታት እንድሕር ንነዊሕ ግዜ ሓሊፍካ እቲ ፀላእኻ ዝገድፈልካ ከቢድ ውጥረትን ሕማምን ጥራሕ ዘይኮነ ሲ እዚ ዘይበሃል ብስጭትን ናይ ሕነ ምፍዳይን ድልትን እዩ። ስለዚ ንኸቡ ካብ ንምክልኻል እውን ብዙሕ ቴራፒ ዝርርብ ከድልየካ እዩ ማለት እዩ። ያ ብጣዕሚ ፅቡቅ ዶክተር። ናብ ዝቀፅል ሕቶና ምስጋር ኣልዒልካ ነርካ ቅሩብ ንዝያዳ ምብራህ ግን ኣብዚ ሕብረተሰብ ኣብዚ ሕጂ እዋን ትቅንዳ ሸቃሊ ሓደ ካብቲ ምልክታት ዝበልከዮ ቁጣቁጥዕ ምባል ምሕራቅ ሓፂር ውሳነ ምውሳን ምሰባት ምግርጫው ፕላስ ምፅራፍ እውን ዳርጋ ከምባሃል ተወሲዱ ዘሎ ግዜ ካብኡ ዝዓበየ ዝኸፍእ ዘሸቅል ግን
ነንስቶም በሳቃ ነገር ዝቀትሉ ዘለው ግዜ ሙሃቲት ብተረጋጋሚ ዝተሪ እዚ እና ጓናፈሉ ዝኸይ ዘሎ ግዜ ዘይነበረተሪ እሞ እዚ ካብዚ ናይ ፖስት ትራማቲክ ፀገም ክኸውን ክእል ወይ እዚ ግዚ ኮይኑ ከእቲ ካልእ ዓይነት ፀገም ወይ ካልእ ዓይነት ሕማም ክተኸውን ክእል ከምዚ ዓይነት ቢድ ኣሰቃቂ ዝኾነ ትካነ ክሳብ ከምዚ ዓይነት ውሳነ ዝወስድሉ ዘሎ ክለካ ብዛዕባ እዚ ክተክትብለና ትኽእል ወል መጀመ ፖስት ትራማቲክ ስትረስ ከቢድ ሕማም እቲ መጀመርያ ከዓ እቲ ኣገዳሲ ክኸውን ዘሎ እቲ ሰብ ውልቀ ሰብ ኮነ እቲ ሕብረተሰብ ብዛዕባ እዚ ሕማም ዘለዎ ተረድኦ ከስፍሖ ኣለዎ ክፈልጥ ክፍትን ኣለዎ ምስ ፈለጠ ከዓ ከም ሕማም ርዩ ከም ኣድላይ ሕክምና ዝገብረሉ መንገድታት ክር ኣለዎ ነዚ ንምፍላጥ ከዓ እቲ ወሳኒ ናብ ሕክምና ምኻድ እዩ እቲ ናትካ ዘለካ ፀገማት እውን ምግላፁ ፍታን እዩ እዚ ከዓ ፍሉጥ ሕማም ስለዝኾነ ብዙሓት ኣብ ምዕራብ ክሳብ ክንዲዚ ዝኣመሰለ መጥቃዕቲ እቲ ዓብ መጥቃዕቲ ዝወርዶ ምናልባት ካብ ተፈጥሮዊ ሓደጋ እዩ ኣብ ማኪና ሓደጋ ተነበሩ ወይ ቆልዑቶም ብማኪና ሓደጋ ትሞትዎም ወይ ከምኡ ዝኣመሰለ ካብ ምስሓደ ናትና ግን ናትና ሕብረተሰብ ግን ኣብ ውግእ ኣብ ሽግር ዓፂር ግዜ ዘይኮነስ ንነዊሕ ግዜ ዝነበረ ስለዝኾነ እቲ ግፍዕታት እንዳተቐፃፀለ እዩ ከይዱ ሓንሳብ ኩሉ ግዜ እቲ ቀድም ቁርብ ዝጠቐስዎ እቲ ተገፋዓይ ሰብ ንገዛ ርእሱ ኣብ ገፋዒ ዝልውጠሉ ኩነታት እውን ብዙሕ ይረአ እዩ እዚ ክኾን ከሎ ሓንሳብ እቲነቶም ኣብ ጥቡ ዘለዎ ሰባት ከይተረፈ ንደቁም እንተይተረፈ ንቆልዑት ወይ እንዳቀጥቀጠ እንዳተ ባእሰ ዘዕብዮም ሰብ እቲ ትራማ ንገዛ ርእሱ ናብቶም ካልኦት እውን የተሓላለፈ እዩ ሶ ሓንሳብ ብዙሓት ካብዚ ግፍዒ ዝገብሩ ሰባት ንገዛ ርእሶም እውን ብግፍዒ ዝዓበዩ ሰባት እዮም ተገፊዖም ዝነበሩ ሰባት እዮም ስለዚ እቲ ሕቶ ብዘይመጠን ኮምፕሌክስ ወይ ተኣሳሰረ እዩ ግን እቲ መጀመርያ ክትፈልጦ ንድሕር ኮይንካ ናብ ሓኪም ምካድ እዩ ሎሚ ከዓ ሕቶታት ኣሎ ነዚ ሕማም ድሕሪ መጥቃዕቲ ዝመፅእ ሕማም ውጥረት ንምግላፅ ዝኽእሉ ሕቶታት ወይ ኣለው እዚ ንኣብነት ፒኤልሲ 5 ዝበሎ ናይ ኣሜሪካ ናይ ሕማም ኣእምሮ ተመራመርቲ ዘውፅዎ ሕቶታት እዩ ይስራ ሕቶ እዩ እዚ ማለት ከዓ ፖስት ትራማቲክ ቸስትሊስ ፒሲኤል 5 ፒሲኤል 5 ብልዎ ብትግርኛውን ኣነ ፅሒፈ ኣለኹ ኣብ ሓደ መፅሓፈይ 20 ሕቶታት እየን ካብዘን 20 ሕቶ ንኣብነት እንድሕር ካብ 38 ንላዕሊ ንድሕር 20 ሕቶ እየን ሓሙሽተ ምልፍታት እዩ ሓሙሽ ነጥብታት እዩ ዘለዎ ዝበዝሐ 100 ነጥቢ ካ ክተምፅእ ትኽእል ካብዘን 100 ነጥቢ 38 ንድሕር ኣለካ እዚ ሕማም ኣለካ ማለት እዚ ድሕሪ መጥቃዕቲ ድሕሪ ከቢድ መጥቃዕቲ ድመፅ ጭንቀት ኣለካ ማለት እዩ እዚ እንተለካ እቲ ናይ ዝርርብ ናይ ፈወስታት እውን ክትረክብ ትኽእል ካልኣይ እዚ እውን እንድሕር ተፈዊስካ ክፍውስካ ክኢሎም እውን እንድሕር ምምሕያሽ ጌርካ እውን ካብነት 10ካብ 8 ክሳብ 10 ነጥመንተድንኣማሓሽካ እቲ ሕማም እንዳፈኸሰ ከይድ ከም ዘሎ እዩ ዝርየካ ስለዚ እቲ ናይ ሕክምና ዋና ዕላማ ነቲ ዝሓለፈካ ጭንቂ ካሓትኮ ይክእልን እዩ ከጥፋኣልካ ይክእልን እዩ ካብ ግና እሱ ዝፈጥረልካ ውጥረት እሱ ዝፈጥረልካ ጭንቂ ግን ክቕንሰልካ ክእል ብመድሓኒት ኮነ ብነብስካ ከተኣማምነካ ዝኽእል ናትካ ኣንነትን መንነትን ከባራትዕ ዝኽእል መንገድታት
ብምርኣይ ከባራት ኣካል ዝኽእል መንገድታት ባዕልኻ ንነብስኻ ክትእርመሉ ትኽእል መንገድታት ብምርኣይ ካብ ዘለካ ፀገም ከድሕነካ ኽእል እዩ። እንተደይኮነ ገዲፍክያ እንድሕር ከይድካ ብዘይ ሕክምና ክትኮስ ዝቐርብ ብንእሽተይ ነገር ክትኮስ ዝኽእል ቦምቢ ኻ ማለት እዩ። ፀዛ ስዋ እዩ ኣብ እዚ ናይ ቁጥዐን ቀትለትን ዝረአ ዘሎ ናይዚ ፖስት ትራማቲክ ሪዛልት እውን ክኸውን ይኽእል እዩ ማለት እዩ። መብዛሕትኡ ግዜ ከምኡ እዩ። ግን ከም ሓኪም ከም ብመፅናዕቲ ተመስረተ ስለዘየለ እንተትኽኢሉ ሰብ እውን መፅናዕቲ ክግበር ይከኣል እዩ። ግን እቲ ቀንዲ መጀመርያ ንዝኾነ ነገር ሕማምካ ምቕባል እዩ። እዚ ከም ኩሉ ዓይነት ሕማም ሕማም እዩ። ሕማም ኣእምሮ ይፅላለ ይኮነን። ስለዝኾነ እውን ኣብዚ ዘመናዊ መድሓኒት ኣብ ዝርከበሉ ሃገር ንርከብ ሰባት ነዚ መድሓኒት ክትረኽበሉ ንሕማምካ ከዓ ክትዕሸሉ ዝኽእል ኩነታት ኣሎ። ተደየለ ሂወትካ ብምሉ እንዳተሰቃቅካ ብሕልፊ ከዓ እቲ ናይ ምልክት ሓሳስባ ብሓይሊ ጥራሕ ናይ ምኻድ ብሕልፊ ደቂ ኣንስትዮ ካባኻ ነፃነት ወፅን ነብሰን ክኽእላ ከልዋ እዚ ዘይበሃል ፀገማት መቅተልቲ ምሃብ ብዘይ መጠን ከቢድ እዩ። ግን ከም ሕብረተሰብ ከም ውልቀ ሰብ ክትገብሮ ዘለና ነገራት እውን ኣሎ። ሓደ ካብኡ ብዙሕ ሰብ እንታይ እዩ ዝመስሉ ተረሲዕካ ዝጠፍ ዝሓልፈልካ ሕጂ ንኣብነት ፆታዊ መጥቃዕቲ ዝወረደን ደቂ ኣንስትዮ ወይ ፆታዊ መጥቃዕቲ ዝወረዶም ደቂ ተባዕትዮ ከይተረፉ ከምዚ ዓይነት ነገር ክዛረበሉ ልዕልዎ ናይ ደሊል እዮም። ምክንያቱ እቲ ተግባራት ኣፀያፊ እዩ፣ ኣሕፋሪ እዩ። ተዛሪቦምሉ ከዓ ክፍዓት ጥራሕ እዩ ዝመፅኦ እምበር ካልእ ክመፅኦም ዝኽእል ነገር የለን። ስለዚ ዝሓሸ መንገዲ ዝመፅዎ ዓቢትካ ሒዝካ ምቅላሱ ብውሽጥካ እዩ። ሓሓንሳብ ክዕወ ትኽእሉ እዮም፣ ሓሓንሳብ ብዙሕ ግዜ ግን ኣይክኸውንን እዩ። ስለዚ ብዝተኻእለ መጠን ከምዚ ዓይነት ፀገም ተሎ ምሳካ ዩ ምዘራብ ተደየለካ ተተኻኢሉ ከዓ ምስ ቁርባት ሰባት ኮይንካ ከምዚ ዓይነት ናይ ሓባር ናይ ብሓባር ፀገማት ዘሕለፍካ እንት ኮይንካ ደጋፊ ብዘለዎ ኩነታት ምዝራብ ኣድላይ እዩ። ግን ነቲ ከምዚ ዓይነት ፀገም ዘለዎ እዚ ከቢድ መጥቃዕቲ ወይ ድሕሪ መጥቃዕቲ ዝመፅ ውፅለት ዘለዎ ሰብ ክትብሎ ዘይብልካ ነገር ከኣሎ ሓደ እቲ ዝሓለፎ ነገር ምንኣስ ፅቡቅ ኣይኮነና ኣዚ ስ ዝስዶክ ዓብ ነገር ኢልካ ያ ካብ ዝኸፍአ ነገር ኳሎ ዝሞተረ ሰብ ኳሎ ኢልካ ነቲ ዝሓለፎ ነገር ምንኣስ ፅቡቅ ኣይኮነ ከምኡውን እቲ ዝሓለፎ ነገር ዋ እዚ ሓሊፉ እንዲ እንታይ ማ ክገብረልካ ሕጂ ምስ ሓለፈልካ ሕጂ ወፃ ምስ መፅ ከምዚ ኢልካ ምሕሳብ ኣይድልን ምባል ፅቡቅ ኣይኮነን። ምክንያት ሓንሳብ ኣብ ግዜ ውጥረት ኣብ ዘሎ ኣብ ሂወትካ ንሞትን ናይ ሂወትን ቃልስብ ዘለካ ብዛዕባ እዚ ክትጭነቕ ግዜ እውን የብልካ እቲ ፀገም ዝመፅእ ሂወትካ ክትሕጥሕ ኣብ ሰላም ዝርካ ሽዑ። ስለዚ እዚ ኩነታት ከቢድ እዩ። ግን ከም ዝበልካዮ ልክዑ ክኸውን ንኽእል እዩ፣ ክንግምት ንኽእል ኢና። ምክንያቱ ከምቲ ቀድም ኢለ ገለፅኮ ከምዚ ዓብዪ ወጥረታት ዓብዪ ፀገማት ዝሕለፈ ሰብ ሓደ ካብ ክልተ እዚ ድሕሪ መጥቃዕቲ ዝመፅእ ከቢድ ጭንቀት ኣሎ። እዚ እንድሕር ኮይኑ በዚ ዝሓለፈ ናይ ህዝቢ ኤርትራ ናይ ህዝብና ተመክሮ ናይ መንእሰያትና ሂወት እንድሪኢካ ብዙሓት ዕምቆቱ ይፈላለ ቀሊል ብርቱዕ ኹን ግን ብዙሓት ከምዚ ዓይነት ሽግር ከም ዘለዎ ብፍፁም ኣያጠራጥርን። ምስኡ ተሓሓዘ ከዓ ምስ ዓይነት ፀገምታ ተሓሓዘ ከዓ እዚ ሕማም ፀቕጢ ክዛነት እዩ። ምክንያቱ ነዊሕ ግዜ ኣብ ውጥረት
ነዊሕ ጊዜ ኣብ ድካስ ምስኣን፣ ነዊሕ ጊዜ ኣብ ብሓሳብ ለይቲ እንዳገንፈለ ድመፅእ ተዘክሮ ናይቲ ዝሓለፍከዮ ኩነታት ምስቃይ ሕማም ፀቕጢ ህፃነትን ወፈጥረልካ እዩ። ህፃነት ድኻም፣ ውሽጣዊ ድኻም፣ ሕልናዊ ድኻም፣ ምሕዛን፣ ምግቢ ምብባል፣ ድቃስ ምስኣን፣ ድቃስ ምብዛሕ፣ ስምዒት ኣልቦ ምኳን ኣቢልካ ኣቢለካ ከዓ ኣነንታይ ዝስንታይ ናብራዩ ኣነ ብላሽር ኢልካ ምሕሳብ ኣቢልካ ኣቢልካ ከዓ እቲ ሓደገኛ ዝኾነ ናይ ነብሲ ቅትለትን ናይ ነብስካ ምጥፋእ ምትላም መንገዲ ምሕሳብ እዩ። ስለዚ እዚ እውን ሕማም ጭንቀትን ወምፅእ ኣለና እዩ። ሕማም ጭንቀት እውን ከምኡ እቲ ትርግታ ልቢ ምትንፋስ ምስኣን ኣፈሞት ዝመፀካ ዝመስለካ ለይቲ ምድሪካ ብስንባደካ ብቃስካ ዝተሰኣካ ኣብ ሓኪም ተኸድካ ኩሉ ግዜ እቲ ዘድሊ ምርመራታት ምስ ወደዱ ወላ ሓንቲ የብልካ ኢሎም ክሰብካ ከሎ መብዛሕትኡ ግዜ ናትካ ፀገም ናይ ጭንቀት ናይ ሕማም ፀቕጢ ምኳን እዩ። ኩሉ ግዜ መቼም ሓደ ሰብ ስምዒቱ ክቋፃፀሮ እንድሕር ዘይክኢሉ ብቀሊሉ ድነቱ ክተኮይኑ ከባእስ ዘይብሉ ነገር ዘባእሱ እንተኮይኑ ኣብ ሕማቅ ኩነታት ከይወረደ ከሎ ሕክምና ምውሳድ ኣገዳሲ እዩ። ነተን ደቂ ኣንስትዮ እውን ከምኡ ከምዚ ዓይነት ዝነቱ ሰብ ቀልጢፉ ዝሓረም ሰብ እንተሎ ዋላ እኳ ከቢድ ፀገማት ይሕልፍ እምበር ኣብ ሕክምና ግነትነት ክኸይድ ስለ ዘለዎ ሕክምና ክኸይድ ምድፍፋ እሱ ንሪኦ ዘርእሱ ኩላይ ኮነ ናይ ሓንሳብ ምስ ሕሙም ኬድካ እቲ ሓኪም ምንታይ ከምዝብሎ ሕጋስ እቲ መድሓኒታት ህቦ ንክወስዶ ምትብባዕ ምክንያቱ መብዛሕትኡ እቲ መድሓኒታት እቲ እሱ ዝህቦ ኣወንታዊ ሳዕቤት ቀልጢፍ ይኮነ ዝመፅእ ክልተ ሰለስተ ሰሙን ወስድ እዩ። ግን ብኣንፃሩ እቲ ናይቲ መድሃኒት ኣሉታዊ ሳዕቤም ወይ ሳይድ ኢፌክት ኣብቲ መጀመርያ ግዜታት እዩ ዝመፅእ። ስለዚ ምስቲ ሕሙም ኬድካ ምብርታዕ እስኻው እንተለካ ምዝራብ ሓደ ካብቲ ዓብ ፀገም ናይ ሕብረተሰብ ናይ ምዝራብ ባህሊ ስለ ዘየለ እዩ። ብዙሓት ከምዚ ዓይነት ትመክሮ ዘለዎም ወይ ብዙሓት ካብ ምዝራብ ብዝርሕ ኣሓንሳብ ናይ ደገ ኣማኸልቲ ብምምፃእ ፀገምካ ምዝራብ ሓደ ካብቲ መንገድታት ክኾን ይኽእል እዩ። ኦኬ ዶክተር፣ ኣልዕላል ሚልካልና ፅኒዕካ ኣብ መፅሓፍካ ቅድሚ ናብ ናይ መወዳት ሓተትና ምስጋርና ካልድ ዓብዱ ኣብ ዝሓለፈ ግዜ ንሕብረተሰብ ክጠቅም ዝኽእል ናይ ተመክራዊ ማሕበራዊ ሕቶታት ኣልዒልና እናዘተና ከለና ኣድኒቕዎ ሪኮመንድ እውን ጌርና ነይሩ ነታ መፅሓፍካ ኣብ ነብሶ ከፍ ገዛ ክትልለዋ ናይ ዶክተር ቴድሮስ ኣማኑኤል ዝወፀት መፅሓፍ እውን ኢልና ነይሩ ሞ ሕጂ እውን ካብ ዘከርከያ ብዛዕባ ንእሽተይ መብርህ ክትበና ኣበይ ከ ክንረክባ ንክእል ክንገዛ? ወል እቲ እታ መፅሓፍ መጀመርያ ከፅሓፍ ከላ ብክንደይ ሰብ ከም ዘድልያ ስለዘይፈለጥኩ ብብዙሕ ወፀት 750 ፅሑፋት የ ነረና ደርጋ ኩሉ ተወዲየ ኒን 30 ገፀ ኒን ተሪፈን ዘለዋ መብዛሕትኡ ከዓ ንሓገዝ ተባሂሉ ዝወፀት ስለዝኮነ መብዛሕትኡ ግዜ ብዘይ ገንዘብ እዩ ወሲድዎ መብዛሕትኡ ሰብ። እቲ መፅሓፍ ብሕቶን መልስን እዩ። ብዛዕባ ሕቶን መልስን ኩሉ ዓይነት ዝኮነ ማለት እዩ ከምዚ ኮይኑ ከምዚ ወይ ኣክቹዋሊ እቲ ናቱ ንሕሙምን ንቤተሰቡ ተባሂሉ ዝወፀ እዩ። ስለዚ ካልኣይ ሕታምናታ ግን ኣለዋ ዝብል እምነት ኣለኒ። ኣብኡ ኣብቲ ቀዳማይ መፅሓፈይ ዘይወሰድኩ ክልተ ክፍልታት እውን ኣሎ።
እሱ ከዓ ብዛዕባ ዲፕሬሽን ወይ ጸቕጥን ጥንስን ሓሳብካ ድሕሪ ጥንስ ዝመፅእ ዓብይ ሽግራት ናይ ዲፕሬሽን ናይ ጸቕጥ እውን ኣሎ እሱ ኢንክሉድ ገይረ እንደገና ምናልባት ብኦም ኩሉ ክትወፅእ ተስፋ ግብር ስለዚ ካልኣይ ክሳብ ክንዲዚ ኣድላይነት ዘለዎ ኣይመስለኒን ነይሩ ግን እቲ ሽግር ዓብዩ ካብ ኩሉ ንላዕልኻ እቲ ሕብረተሰብና ከምዚ ዓይነት ሕቶታት ብዙሕ ስለ ዘይዛረበሉ ኣብ ትሕቲ ሕብረተሰብ እውን ሓድሽ እዩ መቸም በዚ ኣጋጣሚ ነዛ መፅሓፍ ኣፋሊጡ ንዓይ እውን ኣባሃትኩም ንክመፅእ ዝገበረኒ ንሓወይ ንካሊእ ድዓውዱ ካብ ልቢ መስግኖ ፅቡቅ ገይሩ ስለዚ ተስፋ ኣለና ብዝመፅእ ግዜ እንደገና ፅቡቅ ገርና ካብኡ ማሕሽና ክነውፅኦ ኣይሆ ሕጂ እውን ቅድሚ ውዳእና እናበልና በር ሓንቲ ተዘኪራት ንፅቡቅ ኣብነት ኣምፂሓ ነርካ ናይ ሩዋንዳ ሩዋንዳ 94 ክቢድ ዝኾነ ናይ ዓልየት ምቅትታል ክሳብ ኣብ 100 መዓልትስ 1 ሚልዮን ዝኾኑ ሰብ ኣብ ንሕንዮም ዝተቀታተሉ ጀኖሳይድ ኣብ ዓለም ዝኸፍእ ታሪክ ናይ ጀኖሳይድ ዝተረኣየሉ ካብዚ እውን ትራውማ ክጎድፈሎም ዝኽእል ፖስት ትራውማቲክ ሩዱ እዩ ብምንታይ ክልካ ኣብነት ኣልዕልካና ነርካ ዝረከብዎ ሓገዝ ነይሩ ናይ ካውንስሊን ወይስ ናታ ኣብነት ቁርፌክተር የና ህዝቢ ኤርትራ እውን ተሪኢካዮ ካብ ናይ ግዜ ደርጊ ጀሚርካ ኣብተን ዝዕረፈለን ውሕዳት ናይ ናፅነት ከይኣክል እውን ድሕሪኡ እውን በቲ መንግስቲ ዝስዕ ብዙሕ ትሕቲ ወታደራዊ ኩናት ድሕሪኡ ናይ ስደት ፅንተት ኣብ ብዙሕ ከምኡ ትራውማቲክ ከስዕብ ዝኽእል ፀገማት ዝሓለፈ እዩ ሞ ምስ ናይ ሩዋንዳ ዝተጠቀምሉ ሲስተም ኣፋወሳ ወይ ካብኡ ናይ ምውፃእ ክጠቅመና እውን ስለዝኽእል እቲ ኣብነት እቲ ከመይ ስታይሎ ሞ ተጠቂሞምሉ ሩዋንዳ ዋላ ኣብ ሩዋንዳ እቶም እቲ ናይ ዓሌት እንዲ ነይሩ ሕጂ እቶም ትውሲ እቶም ዝወሓዱ ሕጂ ብስልጣን ዘለዉ ብሓይሊ ብራህትዮም ሕጂ እንደገና መንግስቲ ሒዞ ግን ኣብ ቀደም እቶም ሁቱ ከለዉ እቲ ኮክሮች ስዮም ዝብሎ ነይሮም ከም እንታይ ዝበሃል በቃ ዘለዎም ሕጂ እቲ ካብዚ ዝገበርዎ ኩሉ ግዜ ከምዚ ዓይነት ስርዓት ወይ መንግስቲ እንታይ እዩ ዝገብር ነቲ ግብሪ እከይ ብዝተካለ መጠን ብብዙሕ ሰብ ክሳተፉ ወይ ተሳታፍነት ናይ ሓፋሽ ክህሉ እዩ ዝገብር ንጎረቤትካ ዝቀተሎ ብልዎ ሕጂ ንኣብነት ናይ ወርወርካ እንድሕር ዘይቀቲልካ ስካኻ ትቅተል ስለዚ ኣብ ሓንሳብ እቲ ግፍዕ ዝገብር ሰብ እቲ ንካልኦት ዘሳቀ ሰብ ንገዛ ርእሱ እውን ካልእ ኣማራፂ ዘይብሉ ክኸውን ይኽእል እዩ ስለዚ እቲ ብዝተካለ መጠን ከምዚ ዓይነት እቲ ገፋዒ ብቅሩብ ሰባት ጥራሕ ዘይኮነት ብብዙሕ ሰባት እንድሕር ኮይኑ ከምቲ ቅድም ዝገለፅኩ ኣብቲ ናተይ ታሽሙ እውን ሓሓን ሰብቲ ዝገፍዓካ ሰብ ሓወይ ክከላኸለለ ኢልካ ትዓስቦት ኮይንካ ስኻውን ከምኡ ምዃን ሕሸኒ ዓይነት ዝብል ኣረኣያ ሓሓን ሰብ ስኻውን ብዘገርም ተጋላበጦሽ ነቲ ገፋዕያኻ ናቱ ተደናጋፂ ትኾነሉ ኩነታት እዩ ሶ ኣብ ሩዋንዳ ስልጣን ምስ ሓዙ ነቲ ዝኾነ ነገር ነቲ ዝኾነ ግፍዒ ከይረስዑ ሓደ ክርስዑ ወይ ፍቲ ከይረስዑ ግን ንብዙሓት ካብቶም ነዚ ግፍዒ ዝገበሩ ብዘይካቶም ነዚ ግፍዒ ንክግበር ዝኣዙ ዋና ዋና ሓለፍቲ ነቶም ብዙሓት ይቕረታ ኢሎሞም ብጌታተኣማሚሎም ስለዚ እንደገና ሓድሽ ሕብረተሰብ ብሓንሳብ ብመንጎቶም ገፋዓትን ተገፋዓትን ከይተረፈ ዝርርብ ብምግባር ሓድሽ ሕብረተሰብ ንምፍጣር ፈቲኖም እዮም እቲ ቅድም ቅሩብ ጥቅስ ዘበልኩ ሓደ ቴክኒክ ኣሎ እሱ ከዓ እዚ
teaching recovery techniques or is counseling I need you as you በቁርብ 7 8 ተቻት በሐሳብ ሙሃን ብ ከላ ዘሎ ግላታት ወገሻታ ዝርርብ ምግባር ዝርርብ ግን አውሽጦም ካውዘ ወጽ ዝርርብ ሁሉ ትዶሆነ ምዝራብ ሐሙሽተ ሽድሽተ ይዘ በመሐት ነው ዘሐፍ ተቆም ኮይኒ ዝ ምክንያቱ እቲ ገፋ ገደፈልካ ትወረደካ ግፊ ከጠፋ ከልኒ ግን ትሱት ገደፈልካ ሐማም ግን ከተልኩሶ ትኸይል ኻስቲ እቲ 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 ትግፍ ጥራህ ከአኽለካሲ ካውን ለዓሊ ሕማም ስኻን ዘለዓለም ዝኸይ ክሳብ ጊዜ ሞትካ ዝኸይድ ብስጭት ክሳብ ጊዜ ሞትካ ዝኸይድ ሕማም ክሳብ ጊዜ ሞትካ ዝኸይድ ውሽጣዊ ቁስለን ተገዲፉልካ ኣቢሉ ቢሉ እሱ ንዓኻ ናይ ኣካላዊ ናይ ሕማማት ግብረልካ እዩ ኩሉ ካብ ፀቕጢ ደም ዝዕ ምግባ ደም ካብ ሕማም ሽኮር ኩሉ ዓይነት ሕማም ሕማም ልቢ እውን ክገብረልካ ኸእል እዩ ስለዚ እቲ ሕማም ኣእምሮ ከም ሕማም ኣእምሮ እዩ እዚ እዚ ናይ ጭንቀት ክፍልታት እዩ ከዓ ስሚዕታዊ ሕማም ኣእምሮ ከም ጭንቀት እዩ ነዚ ክትከላኸለሉ ነዚ ክትውስሶም ከዓ ንህወትካ ንኣካላትካ እውን ኣብ ነዊሕ ግዜ እዚ ዘይበሃል ሳዕብና ኣለዉ ስለዚ ኣድላይ ዝኾነ ዓይነት ሕክምና ምርካብ ኦኬ ዶክተር ብጣዕሚ ፅቡቅ ሕቶታትና እናወዳእና ኢና ምዚ ብትሓዝ ነዚ ሕብረተሰብ ክተመሓልፎ ትደሊ መልእኽቲ ወይ ሞያዊ መኽሪ ኣብዚ ዘይተንከፍናዮ ትብሎ ትደሊ እንተልዩ ንመወዳእታ መደብና ናኡ ክብለካ ኣንስ ዝሓሸ ኩሉ ግዜ እንድሕር ተኻኢሉ ሕቶታት ምቕራብ እዩ ግድነት ብመን ምዃንካ ውን ከይገለፅካ ኩነታትካ ውን ከይገለፅካ እንተ ተኻኢሉ ከምዚ ዓይነት ዝርርብ ምግባር ኣብ ዝመፅእ ዘሎ ፕሮግራም ተዓዲምካኒ ክንግልሰሉ ምኽእል እየ ካልእ እዚ ሕማም ኣእምሮ ኮነ ዝኾነ ዓይነት ሕማም ኣእምሮ ከም ኩሉ ሕማም ኣእምሮ ሕማም እዩ ካልእ ኣይኮነን ጭንቅታት ዝፈጥረልካ እቲ ጭንቂ ወልዓንቲ ክትገብሮ ትኽእል ኢንካ ግን ሕማም ከይገድፈልካ ግን ክትከላኸል ትኽእል ኢኻ ስለዚ ብሕልፊ ካኣቶም ኣብ ሕክምና ክርከበሉ ዝኽእል ሃገራት ዝነብሩ ሕክምና ክረኽቡ ኣድላይ እዩ እቲ ቤተሰብ እውን ክተሓባበሮም ኣድላይ እዩ ከምዚ ዓይነት ጭንቀት ዘለዎ ሰብ ካብ ኩሉ ካብ ንግዜኡ ክደቅሰልካ ዝኽእል መዐገሲ ከምኒ ኣልኮሆል ከምኒ ቆፅለ መፅሊ ምርሓቅ ኣድላይ እዩ ምክንያቱ እሱ እቲ ኣልኮል ካብ ነብሳ ክወፅእ ከሎ ንፅባሒቱ ክልተ በዓልቲ እንደገና ጎንፊል እዩ ዝወፅእ እቲ ጭንቀት እንደገና እቲ ብስጭት ጎንፊል እዩ ዝወፅእ ስለዚ ንዑ ገዲፍካ ዝተኽኣለ መጠን ብግዜኡ ዝሓለወ ትድክተሉ ግዜ ምፍላጥ ቀልጢፍካ ምልቃስ ቀልጢፍካ ምትሳ እዚ ኣካላዊ ምንቅስቃስ ምግባር ሙዚቃ ካልእ ኣስተንትኖ ተኣምንቲ ኮይንካ ቤተክርስትያናት ኬንካ ምስጋድ ኩሉ እዚታት ንዓኻ መንፈሳዊ ዕውበት ስለ ዝበካ ነዚ ሽግራት ከቃልለልካ ክእል እዩ ብጣዕሚ ፅቡቅ ዶክተር ክቡራት ተኸታተልቲ መስትያት ቤትና ኣብ ዝመፅእ መደብና እውን ኣብ ቦታ ኮመንት ንድሕር ዘለኩም ሕቶታት ተገዲፍኩምና ካብቶም ርኪስና ካልኣይ ክፋል ዶክተር ቴድሮስ ኣማኑኤል ክንዕድሞ ኢና ኣቦና ዶክተር ኣማኑኤል ቴድሮስ ከምዚ ኣመቶ ዝገለፀልና ንልዕሊ 35 ዓመታት ኣብ ሕክምናዊ ተመክሮ ሞያ ዘለዎ እዩ ብፍልጠት ብዕድመ ብፀጋ ኩሉ ሃብታም ዝኾኑ ኣያናዮም ኣቦናዮም እሱ ኣብ ካልኣይ ግዜ ዓዲምና ናብዚ ማእታን ነቲ ዘለዎ ፀጋታት ከካፍለና ደጊመ ሕቶታትኩም ዘለኩም ሕቶታት ኣብ ቦታ ኮመንት ክትገድፍልና ይላቦ ንሎሚ ዳልኒያ ዝነመርና መደብ ኣብዚ ክንዛዘም ኢና
ዶክተር ልቤ ዘመስከና ካን ዘሐካና አዚው አዚው ሰፊህን አመቁን ዘኾነ ማያዊ መርታትካ ያንየልና ተካላይ ግዚያ ተራሃ ባይሆ አኖኒ ቀነለይ ዝግርኹ ወደይ ክብረት ሀበለይ ካላይ ግዲያ ኸመተ ተስፋ ገብር ያንየል መርሓባ ዶክተር ኦ ካባ ካንዶሊ ብዙሕ ኣሎ ኢቨን እቲን መጽሓፍ ተኸውን ለንቀነ ዝሕተም ከያ ፅባት መፅሓፍ ፅላል ዳዕሮ ትብል ዋላ ትስማ እውን መሳጢ ዝኾነ ምስትሕስታ ረያ ነይረ ብዙሕ ክንደለየካ ኢና ክትመክሮካ ሸር ክትገብረና ሰው ኣብ ቀፃሊ የረኽበና ይቀኒየለይ መርሓባ ዶክተር መስትያት ቤትና መስትያት ቤትና ንሓቀኛ ምስሊ ኤርትራ ንምንፅብራቅ ዝተፈላለየ ፅሑፋት ተንቀሳቀሲ ምስልታትን ቃለ መሕትታትን ሒዛ ብዘካርያስ ክብሪ ኣብ እናተዳለወት እትቐርብ መደብ እያ ኮፎቲ ልሳነይ መን ዝዓፅወኒ ኣይሰገድን ኣነ ኣብ ጣዖት መላኺ ክጣወኺ ግና መሰለይ ፍትሒ